የተሐድሶ ጥሪ መመርመር መመለስ መታደስ በግልም በቤተክርስቲያንም ደረጃ የህይወት ጥራት መግቢያ የክርስቶስ ተከታይ መሆን የሰውን መላ ህይወት የሚዳስስ ታላቅ ጥሪ ነው። የህይወት ምንጭ ከሆነው ከእግዚአብሔር ወልድ ጋር መተዋወቅ ህይወትን መቀበል ነው። ልጁ ያለው ህይወት አለው። ክርስቲያንነት በቀዳሚ ደረጃ የእምነት አንቀጽ መቀበል ወይም ያምልኮ ስርዓት መውረስ ወይም በቤተክርስቲያን ማህበር ውስጥ መመዝገብ ሳይሆን አምላክም ሰውም ከሆነው ከክርስቶስ ኢየሱስ ጋር የሚደረግ ህያው ግንኙነት ነው። ከዚህ ግንኙነት አዲስ ህይወት ይፈልቃል። ይህ ህይወት የሚያድግ የሚጎለብት እየበሰለ የሚሄድ ንቁ ህይወት ነው። ሊያሳድገው የሚችለው ንጹህ ምግብ ሲያጣ ከህይወት መስመር ከግንዱ ጋር ያለው መያያዝ ሲላላ መርዛማ ነገር ሲጠናወተው ግን በማደግ ፈንታ ይደገድጋል፣ እየከሳ እየሟሸሸ ይሄዳል። የክርስቶስ ህይወት በጋራ የሚካፈሉት ገበታ ነው። ቤተክርስቲያንም ይህን ህይወት የምንካፈልባት ማህበር ናት። ወንጌላዊ የሆነው ይህ ማህበረሰብ ዛሬ በግልም ሆነ የማህበር ህይወቱ በጣም አጠያቂ ደረጃ ላይ ደርሷል። እውነተኛው ክርስቲያናዊ ህይወት በቅዱስ አኗኗር፣ በመልካም ስነ ምግባር፣ በደማቅ ምስክርነትና በፍቅር ሊገለጽ ሲገባው በአስደንጋጭ የሞራል ውድቀት፣ በተፈረካከሰ አንድነት፣ በተዛባ የኑሮ ዘዬ፣ ከዚህም የተነሳ በተከሰተ ተጽዕኖ አልባነት የታወቀ ሆኗል። የህይወት ጥራት ችግሮቻችን ምንድን ናቸው? እንዴት ልንኖር ይገባል? ምን አይነት የእድሳት እርምጃዎች ያስፈልጉናል? የሚሉትን ብርቱ ጥያቄዎች ይዘን ልንነጋገር፣ ያለንበትን ሁኔታ ልንቃኝና ወደ ጠራው ህይወት አኗኗር ልንመለስ ይገባል። እየተደመጡና እየታዩ ያሉ ወቅታዊ የህይወት ጥራት ችግሮች፣ አንደኛ የሞራል ዝቅጠት ወይም ምግባረ ብልሹነት። ምግባረ ብልሹነት ዛሬ ለቤተ ክርስቲያን ትልቅ ተግዳሮት ሆኗል። ይህም የአደባባይ ምስጢር ነው። ዛሬ ያለነው ወንጌላውያን ቤተ እምነቶች የጠራችሁ እሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚለውን አምላካዊ ጥሪ የዘነጋንበት በትኩረትም የማናስተምርበት ወቅት ላይ ነን። ቅዱስ ወንጌል በቅድስና መያዝ ያለበት መሆኑን ማስተጋባት ቸል የተባለበት በማወቅም ይሁን ባለማወቅ የቅድስና ኑሮ ወደ ጎን የተተወበት ጊዜ ላይ ነን። እኔ ከዓለም እንዳይደለ ሁሉ እነሱም ከዓለም አይደሉም፣ ቃልህ እውነት ነው፣ በእውነት ቀድሳቸው በማለት ጌታ ኢየሱስ የጸለየውን ጸሎት ዘንግተነዋል። ለቅድስና ባይተዋር የሆነች ቤተ ክርስቲያን ለክርስቶስ ኢየሱስም ባይተዋር መሆኗ አይቀርም። የዘመኑ ወንጌላዊ ክርስትና አቅፎ ለያዛቸው ምእመናን ብቻ ሳይሆን ከውጭ ላሉትም ጆሮ የሚቀፍ ለማሰብ የሚዘገንን የሞራል ውድቀትና የኑሮ ሰንካላነት እየተስተናገደበት ነው። ይህ ውድቀት የእግዚአብሔርን መንፈስ የሚያሳዝን፣ ጽድቅን የሚያፈቅሩትን አንገት የሚያስደፋ፣ ላልዳኑትም የወንጌሉን ብርሃን እንዳያበራ የሚጋርድ የጨለማ ስራ ነው። ለዘብተኛ ከሆነ አመለካከትና አስተምሮ የተነሳ አማኞች በዕለታዊ አኗኗራችን ክርስቶስን በማሳየት ብርሃንና ጨው ከመሆን ይልቅ በምግባረ ብልሹነትና በልዩ ልዩ የህይወት ጉድለት የምንከሰስ ሆነናል። ከዚህም የተነሳ ቤተ ክርስቲያን በህብረተሰቡ ላይ የጽድቅ ጫና ማሳደር አልቻለችም። በዚህ ዘመን ከቅድስና መጉደል አኳያ ቤተ ክርስቲያንን እየናጧት ያሉትን ጉዳዮች ሁሉ መዳሰስ የሚያዳግት ቢሆንም እጅጉን የከፉትን ጎልተው የሚታዩትን መጥቀስ አስፈላጊ ይሆናል። ሳያገቡ በፊት የሚፈጸም ወሲብ ሴሰኝነት፣ በርካታ ወጣቶች ጎልማሶችና ምእመናን አገልጋዮችም የዚህ ወጥመድ ሰለባ ሆነዋል። በ2005 ዓ ም በተመረጡ 12 አጥቢያ ቤተ ክርስቲያናት ውስጥ በተደረገ ጥናት መጠይቅ ከቀረበላቸው 150 ወጣቶች መካከል 46ቱ ማለትም 30.7% ቅድመ ጋብቻ ወሲብ በተለያዩ ጊዜያት መፈጸማቸውን ገልጠዋል። ይህም የሚያመለክተው በቤተ ክርስቲያን ውስጥ በአማካይ ከሶስት ወጣቶች መካከል አንዱ በዚህ ልምምድ ውስጥ እንደሚያልፍ ነው። ምንዝር ወይም ምንዝርና ከጋብቻ ኪዳን ውጭ የሚፈጸሙ ወሲባዊ ግንኙነቶች እየተበራከቱ ናቸው። በሀሳብም በተግባርም ባልና ሚስት ለየእርስ በርሳቸው ታማኝነት ሊያሳዩ ሲገባ፣ አሁን ግን ከዚህ ኪዳን ውጭ ብዙ የአውስቦን አጋሮች ማበጀት መለመዱ አስደንጋጭ ሆኗል። ይህ አይነቱ አካሄድ በቸልታ እየታለፈ መሆኑን ይልቁን ያስደነግጣል። ፍቺና ድህረ ፍቺ ጋብቻ የእግዚአብሔር ቃል በግልጽ መፋታትን የሚቃወም መሆኑ እየታወቀ ዛሬ አስደንጋጭ በሆነ መጠን ፍቺ የቤተ ክርስቲያን ዋነኛ ተግዳሮት ሆኖ ተገኝቷል። ከሁሉም የሚያሳዝነው ደግሞ ለፍቺ እየቀረቡ ያሉ ምክንያቶች አጥጋቢ ያለመሆናቸው ሲሆን ሰዎች በትንቢት ተጋብተው በትንቢት የሚፋቱበት አጋጣሚም ጥቂት አይደለም። ግብረ ሰዶማዊነት፣ በዚህ ነገር አትታለሉ፣ ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን የእግዚአብሔር መንግስት አይወርሱ፣ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ጸድቃችኋል። የእግዚአብሔር ቃል እንዲህ እያለ ሳለ ሰዶማዊነት ውስጥ በሀሳብም ሆነ በተግባር መጠመድ
ይህንኑ አደጋ በቸልታ ማየት እጅግ አሳሳቢ ጉዳይ ነው። ይህ ሁኔታ ተፈጥሯዊ ግዴታ እንደሆነ የሚያቀነቅነው አስተሳሰብ መሰረት የሌለው መሆኑና ቃሉ እንዳስረገጠልን ትድግናና ለውጥ ሊኖረው እንደሚችል ያለ መገንዘብ ይስተዋላል። እውነቱ ይሆነ ሳለ የቤተክርስቲያን መሪዎች ሳይቀር የዚያ ጽያፊ ኑሮ ዘይቤ ሰለባ የሆኑበት ጊዜ ላይ ደርሰናል። ይሁንና ቤተክርስቲያን አሁንም ድረስ ይህንን ጉዳይ ተገቢ ትኩረት አልሰጠችው። ሳይጋቡ አብሮ መኖር፣ በርካቶች ያለ ኪዳንና ህጋዊ ጋብቻ በቤተክርስቲያን ውስጥ የሚመላለሱበት ጊዜ ላይ ደርሰናል። የአይነቱ ግንኙነት ምንዝርና መሆኑ በግልጽ እየታወቀ የቤተክርስቲያን መሪዎች ተገቢውን የማስተካከያ እርምጃ ሲወስዱ አለመታየታቸው እጅጉ ችግሩን የከፋ አድርጎታል። ወሲባዊ እርቃን ፖርኖግራፊ፣ የርኩሰት አይነት ትዕይንት የተሞሉ ፊልሞችን፣ መጽሔቶችን፣ ድረገጾችን ወዘተ በማመልከት ራስን የማርከስ ልምምድ እንደ ሰደድ እሳት ትውልዱን እያጠፋ ያለ ተግዳሮት ሲሆን በቤተ ክርስቲያን ውስጥ በርካታ አዳጊዎች፣ ወጣቶችና ጎልማሶች የዚህ ወሲባዊ ርኩሰት ሰለባ ሆነዋል። ይህ አይነቱ ልምምድ ደግሞ በቤተ ክርስቲያን ውስጥ ከጊዜ ወደ ጊዜ እየተባባሰ ላለው ወሲባዊ ርኩሰትና ፍቺ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። ውርጃ፣ ራሳቸውን መከላከል የማይችሉ ለጋ ህጻናትን በማህፀን ውስጥ ሳሉ መግደል በአማኞችም ዘንድ እየታየ ነው። ከዚህ የተነሳ ብዙዎች የስነ ልቡና ችግር ተጠቂዎች ሆነዋል። ሌሎች ጸጾች ሱሰኝነት፣ ዘፋኝነት፣ ጉቦ፣ ፍትህን ማዛባት፣ የቅጂ መብት አለመጠበቅ የመሳሰሉት የቤተ ክርስቲያንን ምስክርነት ያጎደፉ ክስተቶች ሆነዋል። በደፈናው ባላመኑትና በእኛ መካከል ደምቆ ይታይ የነበረው የልዩነት መስመር ዛሬ ደብዝዞ ልዩነታችንን የሚገልጥ ነገር በመጥፋቱ ለነፍሳት ወደ ጌታ መምጣት ትልቅ እንቅፋት ሆኗል። ሁለተኛ፣ ዓለማዊነትን የሚያስተናግድ የአስተሳሰብ አዝማሚያ። ድህረ ዘመናዊነት ፖስት ሞደርኒዝም በቤተ ክርስቲያን ላይ እያሳረፈ ካለው አሉታዊ ተጽዕኖ የተነሳ የሞራል ድንበሩ ጠፍቶ የእግዚአብሔር ሕዝብ በሀሳብም ሆነ በተግባር ከዓለም ጋር የመቀላቀሉ ሂደት ፈጣንነት እጅግ የሚያሳስብ ጉዳይ ነው። የምን አለበት ሕይወትና አገልግሎት እንደ ወረርሽኝ ከወረረን ዋላ አደር ብሏል። እንዲያውም እሴቶቻችንን በማጣታችንና ለቃሉ ስልጣን አለመገዛታችን ከማሳፈር ይልቅ እንደ አዋቂነት እየተቆጠረ በመሄድ ላይ ይገኛል። ድህረ ዘመናዊነት ነባራዊ እውነታን የሚክድ፣ ሞራላዊ መለኪያን የሚሰብር፣ ሁሉን አንጻራዊ የሚያደርግ፣ የእውነትን ካስማ የሚነቅል ፍልስፍና ነው። ይህ ፍልስፍና በቤተ ክርስቲያን ላይ እያሳደረ ያለው ክፉ ጫና በቅዱስ ኑሮ እና በቅድስና አልባ አኗኗር መካከል ያለውን ድንበር ደብዛ ማሳጣት ነው። ምን አለበት? በእኔ አመለካከት ወይም አስተያየት እግዚአብሔር እኮ ፍቅር ነው ወዘተርፈ በሚል አጉል ፈሊጥ ክርስቲያኖች መስፈርት አልባ እንድንሆን እያደረገን ነው። ከዚህም የተነሳ አማኞች፣ አገልጋዮች፣ መሪዎች በአይናችን መልካም መስሎ የሚታየንን ያለምንም ገደብ ከማድረግ የማንመለስበት ሁኔታ ላይ ደርሰናል። ስለዚህ ቁጥሩ ጥቂት የማይባል ህዝቡ፣ ህዝበ ክርስቲያን በቃልም ሆነ በተግባር በአጠቃላይ ልቅ የሆንበት በኑሯችን ልቅ የሆንበት ዘመን ነው። ሶስተኛ፣ ለግለሰብ ማጠን ወይም ግለሰብን እንደ ጣዖት መመልከት ሴሌብሪቲ ማይንድሴት። ዝነኝነትን የመሻት ልብ የተጠናወተን አገልጋዮችና መሪዎች እንደ ሆሊውድ እና ቦሊውድ ተዋንያን የቤተ ክርስቲያንን መድረክ ራሳችን የምንሸጥበት፣ አማኞች በህልም ዓለም የምናስዋኝበት መድረክ አድርገነዋል። ይህ ክስተት በምድራችን በቤተ ክርስቲያን ቅዱስ መድረክ ላይ ሲፋንን ማስተዋል ከጀመረ ቆይቷል። በዚህ ውስጥ ያለነው ለምንናገረው ነገር ተጠያቂነት አይሰማንም። አንዳንዶቻችን መድረኩ የእግዚአብሔር መገኛ ስፍራ መሆኑን ዘንግተን የምንገበዝ ተሰብሳቢውን በስሜት እያጦዝን ከግራ ቀኝ እያልን ላይታች እየዘለልን የምናደርገውን የማንገነዘብ በመሆናችን የሆነው ከሆነ በኋላ ላደረግነው ድርጊት ለሚያስከትለው መዘዝ ኃላፊነት አንወስድ። አራተኛ፣ ምድራዊነትን የሚያራግብ የብልጽግና ወንጌል መበራከቱ። ከስግብግብነት የተነሳ ዘመኑ ሀብትና ንብረት አምላክ የሆነበት ነው። በመሆኑም ብዙ ሰዎች ብልጽግናን ሲያሳድዱ ሕይወታቸውን በመራራ ጦር እየወጉና እያጠፉ ይገኛሉ። ጥቅም ከመፈለጋችን የተነሳ ከእውነት ጋር መወገን ተራራ ሆኖብናል። የክርስቶስ ተከታይ እየተባልን ጽድቅና አመፅን ለመለየት በተሰየመ የፍርድ ቦታ ላይ ወይም ሕዝብ ፍትሐዊ አገልግሎት ማግኘት የሚገባ ወንበር ላይ ተቀምጠን የሕዝብን ሀብት የምንዘርፍ፣ በነዋይ ፍቅር የተነደፍ፣ ማንነታችንን የዘነጋን፣ በዓለማዊነት ጭጋግ የተከበብን መሆናችን እጅግ አሳፋሪ ነው። እግዚአብሔር በምድራዊ ሀብት ያበለጸገን ጥቂት ወገኖች የብልጽግናን ወንጌል በምናራምድ አገልጋዮች ሀሳብ መማረካችን አማኞች እውነተኛ የሆነውን የእግዚአብሔርን በረከት እንዳይለማመዱ አድርጓል። ከዚህ በከፋ መልኩ ግን የብልጽግናን ወንጌል እየሰበክን ድሃውን የምንበዘብዝ፣ መበለቲቷ ጥራ ግራ ያገኘችውን ሳንቲም ለመልቀም በትባረክ ያለሽን አምጪ አባዜ ያላቸውን ደግሞ በማስፈራራትም ሆነ በሽንገላ ቃላችን የምንዘርፍ ሰባኪያነ ወንጌል የተበራከትንበት ዘመን ላይ እንገኛለን። አምስተኛ፣
በጸጋ ስጦታዎች ሽፋን የሚከሰቱ አደጋዎች እግዚአብሔር በሰፊ ቸርነቱና በጥልቅ ፍቅሩ ልዩ ልዩ የጸጋ ስጦታዎች በቤተክርስቲያን ውስጥ እንዲሰሩ ሰጥቷል ዛሬም ይሰራል እግዚአብሔር ስጦታዎቹን የሰጠበትን ምክንያት እንመለከት ከመንግስቱ ርቀው የሚገኙትን ወደ መንግስቱ ለመመለስ ህዝቡን በፈቃዱ መንገድ ለመምራትና ለማነጽ ንጽህትና ክብርት ቤተክርስቲያንን በፊቱ ለማቅረብና ታላቅነቱንና ክብሩን ለመግለጽ በአሁኑ ጊዜ ግን የጸጋ ስጦታዎች የተሰጡበት ዓላማ ተዘንግቶ ወይም ሆን ተብሎ ተለውጦ አሰራራችን መንፈስ ቅዱስን የሚያሳዝን ቤተክርስቲያንን የሚከፋፍል ክስተት የሆነ ለመምጣቱ ጠቋሚዎች አሉ። ጥቂቶቹን እናንሳ። ልዩ ልዩ የጸጋ ስጦታዎች ጥቂቶቻችን ለክብር ለዝና እንደ ሸቀጥ በገቢ ምንጭነት እንጠቀምባቸው ብዙሃኑ ደግሞ ሲበዘበዙባቸው ይታያሉ። ምዕመናን በግል ጌታን በማወቅ እንዲታመኑበት ከማድረግ ይልቅ አገልጋዮች በተባልነው ላይ ተደጋፊ እንዲሆኑና ሃይባይና ከልካይ ሳይኖር አድርግ በል በሚል ካንቱ መመሪያዎችና ተዛዞች ግዚያቸውን እንዲፈጁ ስናደርግ እንታያለን። መሰረት የሌላቸው ትዳሮች እንዲወጠኑና ነባር ትዳሮችም እንዲናጉ ምክንያት እየሆነ እንገኛለን። በመንሰጣቸው ወነትነት የሌላቸው ተስፋዎች ምክንያት መልክተኛውን ሳይሆን እግዚአብሔርን ዋሾ አድርጎ በመቁጠር የብዙዎች ህይወት እንዲፈርስና ከጌታ ቤትም እንዲለዩ ሆነዋል እየሆኑም ናቸው። ባርኮቱ ወደናንተ እንዲመጣ የበረከት ዘር በሌላ ይዙሩ ለምንልቅቡአን ንብረታቸውን አስረክበው ባዶ እጃቸውን ይቀሩ ኑሯቸው የተናጋ እና ወነትነት ከሌላቸው ባዶ ተስፋዎች ምክንያት ከጌታ ቤት የተለዩትና የንግድ ተቋማቸው የፈረሱባቸው ጥቂት አይደሉም። ድርጊቶቹ ቅን አማኞችን አንገት ሲያስደፋ ለእግዚአብሔር ስም መሰደብ ለታማኝ አገልጋዮችና በጽድቅ ለሚገለጥ እግዚአብሔር ጸጋ ስጦታ አገልግሎት ደግሞ መቅለልና መናቅ ምክንያት እየሆኑ ይገኛሉ። የጸጋ ስጦታዎች የተሳሳተ አጠቃቀማችን እንደቃሉ ያልሆነውን ልምምድና ትምርታቸውን በእግዚአብሔር ህዝብ ላይ እንዲዘሩ ለሐሰት መመራን እድል አስፍቷል። ይህ ሁኔታ የእግዚአብሔር ህዝብ በሐሰት ትምርቶች እንዲበከል ምክንያት እየሆነ መጥቷል። በእግዚአብሔር ቅናት ቀናላችኋለሁ እናንተን እንደ ንጽህት ድንግል ለክርስቶስ ለማቅረብ ለአንድ ባላጭቻችኋለሁና ነገር ግን ባብ ሄዋንን በተንኮል እንዳሳታት ምናልባት የናንተም ልቡና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ ሰጋለሁ። ምክንያቱም አንድ ሰው ወደናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው። በአጠቃላይ ከዚህ ስነ ምግባር ከጎደለው የተሳሳተና እንደቃሉ ያልሆነ የጸጋ ስጦታዎች አጠቃቀም የእግዚአብሔር ህዝብ በሩ ተከፍቶ በተተወ ጋጥ ውስጥ የሚያድር ከንጥቂያ የሚታደገው ረኛ የሌለው መንጋ ሆኖ ተገኝቷል። ችግሮቹን መዘርዘራችን ገታ አድርገን በቅዱስ ቃል ውስጥ በሰፈረው መልእክያ አንጻር የክርስቲያን ህይወት ጥራትና መሰረታዊ በሆኑ ክፍሎች አንጻር የክርስቲያን ህይወት ጥራትን መሰረታዊ በሆኑ ክፍሎች አንጻር ለመመልከት እንሞክር። የክርስትና ህይወት ጥራት በግለሰብ የክርስትና ህይወት የግለሰብ ጥሪ የግለሰብ ኑሮና አላማ ያለበት ነው። እግዚአብሔር ህዝብን ከጨለማ ገዛዝ ወደ ልጁ መንግስት ቢያፈልስም እያንዳንዱ የራሱን ጥሪ ተከትሎ ምላሽ ሰጥቶና ወስኖ የሚጀምረው የህብረት ጉዞ ነው። ሰው በግሉ የሚመራው ህይወት በማህበር ተጽዕኖ ውስጥ የሚያልፍ ቢሆንም ወሳኙና አራማጁ ግን ግለሰቡ ራሱ ነው። የአዲስ ኪዳኑ ኑሮ እስራኤል ከግብጽ ሲወጣ በህብረት እንደተመመ ህግ እንደተቀበለና በማህበር እንደተመራ አይደለም። ህግ እግዚአብሔር በልቡና በሚጻፍበትና መንፈስ ቅዱስ አማኙን በተናጠል ማደሪያ በሚያደርግበት የአዲሱ ኪዳን ስርዓት የክርስትና ህይወት በተናጠል የሚኖር በህብረት ደግሞ የሚጸና ነው። እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን ተብሎ እንደተጻፈ እያንዳንዱ አማኝም ሆነ ማህበሩ የእግዚአብሔር ማደሪያ ነው። እምነትና ንጽህና በሚጠየቅበት በዚህ ህይወት ግን ካለማ ነው ያጠፋ ነው ካነጽ ነው ያፈረስ ነው እየበዛ ነው። አማኝ ከጌታ ባደራ ብቻ ሳይሆን ከጸጋ ጋር የተቀበለውን ህይወት እንዳልባሌ ነገር በመቁጠር ከጽድቁ መለኪያ በወረደ ደረጃ ይመረዋል። አሁን የሚታየው ሁኔታ የአንድ ጊዜ ጥፋት ወይም ድንገተኛ መሳሳት ሳይሆን አጓጉል የኑሮ ዘይቤ ሆኗል። እንደ ብርሃንና ጨው ልዩነት መፍጠር ሲገባል እናሰማው የሚገባንን ዓለም እንዲሁ በመቀላቀል የመለኮታዊው መፍትሄ አካል በመሆን ፈንታ የችግሩ ክፍል እየሆነን ነው። ዛሬ ዛሬ በአማኝና በሌላው መካከል ያለው መስመር እየጠፋ ነው የመጣው። ትተነው የተሻገረውን ህይወት መንፈሳዊ መልክና ይዘት እያለበስ ነው እየተመለስንበት ነው። ወጥተንበት እንደ ናፋቂ ጎብኚ ተመልሰንበታል። የስም ለውጥ ሆኗል እንጂ የምግባር ያመለካከትና የህይወት ዘይቤ ባለበት ቀጥሏል።
ያገል ጋዩ ህይወት ካማኙ አማኙን ከጌታ ካላመነው ጋር እየተዋሃደ ድብልቅ ህዝብ እየተገነባ ይገኛል። የእግዚአብሔር ስም በብዙዎች ይነቀፋል። ቀድሰን ከፍልና አድርገው ሲገባ ባልባሊና ሳፋሪ ነገር እንዲነሳ ያረግነው ነው። ክርስቶስ ያልቀደመበት ራስ ግን የገነነበት ህይወት እዚህም እዚያም እየተኖርና እንደ ምሳሌን ቀዳሚ ሆኖ እየታየ ነው። አራተኛ ክርስቲያናዊ ትዳር ጋብቻ ወይም ትዳር በእግዚአብሔር የተመሰረተ በክርስቶስም የተቀደሰ ኪዳናዊ ተቋም ነው። በአንድ ወንድና በአንዲት ሴት በፈቃደኝነታቸው ላይ የሚመሰረት አንዳቸው ለአንዳቸው ተቀድሰው ታማኝ ሆነው የሚኖርበት የፍቅር ውል ወይም ስምምነት ነው። ባል ሚስቱን እንደገዛ ስጋው ሊወድ ሚስቱን ባሏን ልትታዘዝ እንደሚገባ መጽሐፍ ቅዱስ ያዛል። ልጆቻቸውን በጋራ በፈሪሃ እግዚአብሔር በክርስትና መርህ በመንፈስ በአእምሮ በአካል እንዲያድጉ በተግሳጽና በምክር እንዲቀኑ የጋራ ኃላፊነት ያለባቸው ናቸው። ልጆችም እግዚአብሔርን ወላጆቻቸውንም በማክበር አምላካዊ ትእዛዝ መፈጸም አለባቸው። ይህንንም የማስገንዘብ የመገንዘብ ኃላፊነት የወላጆችም የልጆችም ነው። ይህ ሲሆን የክርስቲያን ትዳር ህይወት ለጎረቤት ለማህበረሰቡም ብርሃንና ምሳሌ ይሆናል፣ እግዚአብሔርም ይከብርበታል። የትዳር ህይወት በአሁኑ ዘመን ከፍተኛ ተግዳሮት ገጥሞታል። ብዙ የክርስቲያን ትዳሮች እየፈረሱና ለመውደቅ እየተንገደገዱ ነው። በተለይም የብዙ አገልጋዮች ጋብቻ ቀውስ ውስጥ እየገባ ነው። ልጆች ከቤተ ክርስቲያን ትምህርትና ህይወት እያፈነገጡ ለአደጋም እየተዳረጉ ነው። ግብረ ሰዶማዊ ነፋስ መጽሐፍ ቅዱሳዊውን የትዳር መሰረት ሊያናውጠው እንደሚችል የታወቀ ነው። በምዕራቡ ዓለም የወሲብ አብዮት በመባል የሚታወቀው ክስተት አሁን በእኛ አገር ላይ እየገነነ ያለበት ጊዜ ነው። በባልና ሚስት መካከል ያሉ በትዕግስትና በፈሪሃ እግዚአብሔር በቅዱሳንም ምክር ሊፈቱ የሚገባቸው ችግሮች ወደ ፍርድ ቤቶች እየተጎተቱ ነው። ያለንበት ሁኔታ አሳሳቢ ነው። ጸሎት፣ ምክርና ምክክር፣ የተጠናከረ ትምህርትም ያሻል። ተዝናኖት። አምስተኛ ሰው አካላዊ ማንነት ስላለው እረፍት፣ ዘና ማለትና መጫወትን ይሻል። እነዚህ ሁሉ ጠቃሚና ለተጨማሪ ስራና ውጤታማነት ሰዎችን የሚያድሱ ነገሮች ናቸው። ሰው ማህበራዊ ስለሆነም ፈታ ማለትና መዝናናትን ከሌሎች መሰሎቹ ጋር በመሆን እውን ያደርጋል። በጋራ ደስ የሚያሰኙ ነገሮችን ማድረግ ለሰውነት ፈውስ፣ ለህብረትም ጥሩ ማያያዣ ነው። ይሄ ሁሉ ሲሆን ግን በጊዜው በአግባቡና ከመለኪያው ሳይወርዱ መሆን ይኖርበታል። በዘመነ ቴክኖሎጂ የተዝናኖት አድማስ ሰፍቷል። አንድ ሰው ከሌላው ጋር መቀመጥ ወይም አብሮ መሆን ሳያስፈልገው ራሱን ዘና ሊያደርግ ይችላል። ቴሌቪዥን አንዱ ሲሆን፣ ኮምፒውተርና ስማርት ስልኮች ሌሎች መንገዶች ናቸው። እነዚህ የሰው ረቂቅ ስሪቶች ሌላውን ዓለም ወደ ጉያችን ወይም ወደ ጓዳችን በማቅረብ ትውውቅ ሳያስፈልግና ሩቅ ሳንሄድ ዘና እንድልል ሊያደርጉን ይችላሉ። ችግሩ ሁሉን ድብልቅልቅ ያለውን ማቅረባቸው ነው። በምስሉ ላይ ጥሩ መዝሙር የሚያመጣውን ያህል በዚያው ምስል ላይ ዋልጌ የሆነ ሙዚቃ ይናኛል። የሚያንጽ መልእክት በቀረበበት በዚያው ገጽ ላይ ተጻራሪና አፍራሽ ሐሳብ ይንጸባረቃል። ሌላም ተደራሲው ለይቶ ለመምረጥ ዝግጁ ካልሆነ በተዝናኖት ሰበብ የክፉ ሐሳብና ምኞት መራገፊያ ይሆናል። ዘና እንዲል የተፈለገውም ሰውነት ይቆሽሻል። ክርስቲያን በፍጥረታዊ ማንነቱ እንደ ሌሎች ሁሉ ዘና ማለት ቢገባውም ቅደም ተከተሉን ግን ሁልጊዜ ሳያዛባ መሆን አለበት። መንፈሳዊው ማንነት ላይ ጥላ የሚያጠላ ብሎም ተጽዕኖ የሚያሳድር ተዝናኖት ጠቃሚ ሳይሆን ጎጂ ነው። እውነት ነው፣ ሁሉ ተፈቅዷል። ሁሉ ሲል ግን ጥሩ ወይም ጽድቅ ያልሆነውን እንደማይጨምር እሙን ነው። የተፈቀደ ሁሉ ደግሞ አይጠቅምም። የሚደረገውም ጊዜውን ሲጠብቅ ውብ ይሆናል። አንተ ጎበዝ፣ በጉብዝና ደስ ይበልህ፣ በጉብዝና ሞራት ልብን ደስ ይበለው፣ በልብን መንገድ አይኖችን በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ ወቅ። ስድስተኛ የህይወት ጥራት በቤተ ክርስቲያን ህይወት። የክርስትና ህይወት የግል ብቻ ሳይሆን የጋራ ህይወትም ነው። በክርስቶስ ሞትና ትንሣኤ በዚህም እምነት መሰረትነት ላይ የቆመው ይህ የወል ህይወት መውደቁም መነሳቱም የሚታየው ቤተ ክርስቲያን በተባለችው የክርስቶስ አካል ውስጥ ነው። ይህም ማህበር ኢየሱስ ክርስቶስ የእግዚአብሔር መንግሥት አኗኗር የሚገልጥባት ሰርቶ ማሳያ ቤት ናት። የሰላምና የፍቅር የጽድቅና የፍትህ የምህረትና የሐሴት የህብረትና የአንድነት የርኅራይና የቸርነት መከሰቻ መደብ ናት። የሐዋርያት ሥራና ለተለያዩ አብያተ ክርስቲያናት የተጻፉት የአዲስ ኪዳን መልእክቶች በመጀመሪያው ክፍለ ዘመን የነበሩት አብያተ ክርስቲያናት የክርስትና ህይወት ምን እንደሚመስል ያሳያሉ። አማኞች በቤተ ክርስቲያን ውስጥ የነበራቸውን ህይወት ሲናገሩ ትኩረት የሚያደርጉት በአካል በተመሰለችው በቤተ ክርስቲያን ውስጥ እርስ በርሳቸው በነበራቸው ግንኙነት ላይ ነው። በኢየሩሳሌም የነበሩት የመጀመሪያዎቹ አማኞች ለእርስ በርስ ህብረት ራሳቸውን የሰጡ ነበሩ። አብረው ቃሉን ሲማሩ፣ ሲጸልዩ፣ ማዕድ ሲካፈሉ እርስ በርሳቸውም ሆነ ከእግዚአብሔር ጋር ትርጉም ያለው ህብረት ያደርጉ ነበር። የተቆረሰውን የክርስቶስ ስጋና የፈሰሰውን ደሙን ያስባሉ። አንዱ ለሌላው ይጸልያል።
ለእግዚአብሔር ምስጋናና ውዳሴን በማቅረብ ያመልኩታል በንጹሃን ኗኗር ሲኖሩ ይህብረት ይጣበቃል ይለማል የቆሸሸም ይጸዳል እርሱ በብርሃን እንዳለኛም በብርሃን بنመላለስ እርስ በርሳችን ህብረት አለ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የክርስቶስ ህይወት መካፈል ህብረት ወይም fellowship በጋራ የመካፈል ህይወት ነው በክርስቶስ አንድ የሆኑ ታማኞች የክርስቶስን ህይወት በጋራ በመካፈል አብረው በአንድነት እየታነጹ ያድጋሉ ህብረት በስብሰባ ከመገኘት የላቀ ነገር ነው በዕብራውያን 10:25 ላይ በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው የሚለው ምንባብ በቤተ ክርስቲያን ስብሰባ ላይ ስለመገኘት ብቻ የሚናገር አይደለም የምንሰበሰበው ለፍቅርና ለመልካም ስራ እንድንነቃቃ ነው በውስጣዊ ህይወት እየታደስን በሰናያት ባህሪያት እየተገረባን ወደ ክርስቶስ ለማደግ ነው ተሳትፎአዊ ህይወት በብልቶች መጠናቀር መያዝና በጤና መንቀሳቀስ በትጋት የሚሰራ አካል ምሳሌ ሆኖ የቀረበችው ቅዱስ ማህበር ቤተክርስቲያን ሁነኛ መለያዋ እያንዳንዱ አማኝ ከሌላው እየተቀበለ ለሌላውም እየሰጠ የሚያድግባት ህያውት ማህበር መሆኗ ነው። ጥቂት ደማቅ ተዋንያንና እልፍ ትርኢት ተመልካቾች ያለበት የጨዋታ አደባባይ የቤተክርስቲያን ሞዴል ሮዛዬ ቤተሰብ ቤተ መቅደስና ቤተ ብልት ወይም አካል ሆና የተሰራችው ያማኞች ማህበር ያባሎቿ ጤናና አድገት ማረጋጋጫ የኑሮ ስልቷ እርስ በርስ የሚል ዘይቤ ነው። በአዲስ ኪዳን ገጾች በሰፊው የተሰራጨው ይቃል በአውንታዊም ባሉታዊ ማካሄድ ቀርቦልናል። እርስ በርስ አውንታዊ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተመካከሩ፣ እርስ በርሳችሁ አስተምሩ፣ እርስ በርሳችሁ ተናዘዙ፣ እርስ በርሳችሁ ይቅር ተባባሉ፣ እርስ በርሳችሁ ተቀባበሉ፣ እርስ በርሳችሁ ቸሮችና ሩሩዎች ሁኑ፣ እርስ በርሳችሁ እንደ ባሪያዎች አገልግሉ ወዘተርፍ። እርስ በርስ አሉታዊ እርስ በርሳችሁ አትወነጃጀሉ፣ አትፈራረዱ፣ እርስ በርሳችሁ ውሸት አትነጋገሩ፣ እርስ በርሳችሁ አታጉረምርሙ፣ እርስ በርሳችሁ አትበላሉ፣ አትነካከሱ፣ እርስ በርሳችሁ አትጎነታተሉ፣ አትቀናኑ ወዘተርፍ። እዚህ ላይ ሁለት ነጥቦች ብቻ እናንሳ። የህይወት ጥራታችን አንድ መለኪያ እርስ በርስ ለመናዘዝ ያለን ዝግጁነት ነው። ይታላቅ ፍቅርና መተማመን ጥልቅ ትህትናና ወንድማዊ መተሳሰብን ይጠይቃል። የኢትዮጵያ ቤተክርስቲያን ወደዚህ ልህቀት ገና እንዳልደረሰች ይታወቃል። የወል የጋራ ኑዛዜ የወል ነው እዚያ ላይ ይቅርታ ይወልድ የሚለው የወል የጋራ ኑዛዜ የእርስ በርስ ንስሐ የልማት ጎዳና ነው። ትፈወሱም ዘንድ አንዱ ስለሌላው ይጸልይ ተብሏልና የፈውስ ኃይል በጋራ ጸሎትና ፍቅር ጌታ ብቻ በሚደምቅበት የህብረት አምልኮስ ሊካሄድ መቻሉ ታላቅ ተስፋ ነው። ይህ ልምምድ የሰርክ ተግባር እንዲሆን የልብ መሰናዶ ይጠይቃል። አንድነትን መጠበቅና የተበላሸ ግንኙነትን ማስተካከል። የጌታችን ኢየሱስ ክርስቶስ ጸሎት ዋና ትኩረት የሆነው የኛ አንድነት ጉዳይ የህይወት ጥራታችን መለኪያ አንድ ጉልህ ምስክር ነው። እኛ አንድ ካልሆንን ዓለም የኢየሱስ ክርስቶስን እውነተኛነት ለማመን ይከብዳታል። አንዱን ስም እየጠራን በ13 ልብ سنጠላለፍ ለዓለም እናሳየው ስል ያንድ መቅደስ ስል ሳይሆን 101 መሽሎካ ያለው የሌቦች ዋሻ ነው። ሰዎች እኛን ባያምኑን አይገርምም ይሆናል። ጌታችን እንዳይታመን እንቅፋት ስንሆንበት ግን እጅግ አሳዛኝ ነው። ያማኞች አንድነት የሚናጋባቸው አያሌ ምክንያቶች ቢኖሩም አበይት ከሆኑት መካከል እነዚህ ይገኙባቸዋል። አንዱ ያንድነት እንቅፋት ከልክ ያለፈ ግለኝነት ነው። ሁል ጊዜ ስለራስ የግል ስጦታ ስለኔ ቤተ ክርስቲያን ስለኛ ቡድን ስለኛ ብሔር ስለኛ ራእይ ምናስብ ምናወራ ከሆነ አየሩ ይታፈናል። ባልንጀሮቻችንን በብረት አጥር ውስጥ እናስራቸዋለን። አንድነት የሚፋፋው የሌሎችን ስጦታ የሌሎችን ቤተ ክርስቲያን የሌሎችን ሰዎች ብሔር የሌሎችን ራእይ ለማወቅና ለማክበር ስንጥር ለማበልጸግም ስንሰናዳ ነው። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል ሐዋርያው ጳውሎስ። ዘረኝነት የብሔርና የቋንቋ ትምክህት ያለ አግባብ የተኮፈሰ የራስ ማንነት ወይም እጅጉን የደቀቀ የራስ ግምት እውነተኛ አንድነት እንዳይኖረን እንቅፋት ይሆናሉ። የክርስቲያን ማንነት መሰረት የዘር የቋንቋ የባህል የትምህርት የኑሮ ደረጃ መደብ ሳይሆን በመለኮት ጸጋ ምክንያት ያገኘነው የእግዚአብሔር ልጅነት ነው። በዚህ የተደላደለ ማንነት ላይ ስንቆም የተቀሩትን መለያዎች ሁሉ አነስተኛ እናደርጋለን። እኛም በሰማያዊ የክብር መንፈስ ውስጥ እንሆናለን። ያን ጊዜ ሁሉን ለማቀፍ አብሮም ለመብረር የሚችሉ ክንፎች እናበጃለን። አንድነታችንን የሚያናጋ ሌላው በሽታ
كليلوش بلاي لمون يعلن أمام عقود كفتين يوم برل ما يزمن نادر قوش كوتشا مياس نساويت على شأن يفوق كراب ورانو طب الناتور كوريتي متعلون دالو مالذنو ياكوب ليلا ويعندنا دنكارا عقل جاو تشاتشنن مريو تشاتشنن اندسا وش ما يتتن يسا ما يكوا كفتس نادر قاتشون الناسو دمك مبرات كونو نيا بزوريا چو يا چابت چابن منزور يسا تراتوش لنهنو سما چون ترتن زرافي غلاش کر اندان نل مياسا قابت هكايري تايان مريو تشاتشنن كم اكبرنا كم التازز بلاي وده ليلة سب درجا كاشاقا قرنا چو بتقينا ما سبسراتشن تقواق قول مالتنا ينرسون قول لتانسطو منا قرصو بياقاتنا ويمكن نرسو يتشارع سرار بيقين لنطالة الله چونو يهي چفن لولين نت تلقون عند النت يتفابنا نكتن لنطبقو ميقبان يهان دنت عندان لكزي ستامم من النادرق من النسرة يهان دنتمم تاكمو يدنال استامامي كتاقيني بس عطو يتطبق مداني كتسد لمسا لي عندو كينين يكرتانو عندو مرفي ونتنيا موقع قسنو عندو متاشا يتمونا ويييت كتاك ما يدنال نكوان كسو غار كمالكوت غار ميالتا مداني تالو عدام ببدل مداني عالم كسو عند الميلو عند سما يعملاك يمهرت عودم ما سنهون كرب بلن سنتواوك سندما مت يتولى قد عند النت وداكلو يملسال صدق فتنا مرد يبيت كريستيان تلكو يماستارك سيون ما عملكنا مسأل لي منفسنا دنت متأبقنا هبرت ما الرامد وانجيل ما السراجات ديك اما زامرت ما افراد اين تنيا تكبارو تشواناتشو كزيان باشاقر كبرت سوان نونوار قربتي ازي هنيتا مقبارة سنناي ويم يمهرت عقل روت مفتسان انديوم يسرق يفتنا يسلام السالي ونو ببرت سبوست صدقنا فتن سلام ماسرد تريوانو اكزيابير ونتنيا عملاك ጌታ ኢየሱስ ራሱ እንደተናገረው መንገድ እውነት ህይወት የእውነትም ምስክር መንፈስ ቅዱስ ደግሞ የእውነት መንፈስ ወደ እውነት ሁሉ የሚመራ መንፈስ ነው። ቤተክርስቲያንም የእውነት አንድና መሰረት የክርስቶስ ኢየሱስ መገለጫ አካል ናት። ከቃሉ እንደምንመለከተው እግዚአብሔር የጽድቅ የፍትህና የምህረት አምላክ ነው። በምድር ላይም ጽድቅና ፍትህ ሲሰፍ ምህረት ሲናኙ ደስ ይሰኛል። ጽድቅና ፍትህ የዙፋኑ መሰረቶች ናቸው። ምህረትና ታማኝነትን በፊት ይሄዳሉ። እግዚአብሔር እንዲህ ይላል ጥበበኛ በጥበቡ አይመካ ሃያል በኃይሉ አይመካ ሀብታም በሀብቱ አይመካ የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በመድር ላይ ምህረትን ፍትህን ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ እኔ በእነዚህ ነገሮች ደስታለሁና ሰው ሆይ መልካም የሆነውን አሳይቷል እግዚአብሔር ካንተ የሚፈልገው ምንድነው ፍትህን ታደርግ ዘንድ ምህረትን ትወድ ዘንድ በአምላክህ ፊት በትህትና ትራመድ ዘንድ አይደለምን እግዚአብሔር የፍትህ አምላክ ነው ፍት ከርሱ ባህሪ የሚመነጭ ነው ፍት በመድር ላይ የሚሰፍነው በሰዎች መካከል ኃይልና ስልጣን በአግባቡ ማለትም የእግዚአብሔር መመሪያ በተጠበቀ መልኩ ስራ ላይ ሲውል ነው በሰዎች ዘንድ ጽድቅ ሲታይ በመካከላቸው ፍት ሲካሄድ በመህረት መተሳሰብ ሲኖር እግዚአብሔር ይደሰታል እነዚህ ነገሮች ደግሞ ለሰላም መስፈን መሰረቶች ናቸው ሰው ከእግዚአብሔር ጋር ሰላም ሲያደርግ እርሱ በርሱም በሰላም ይኖራል የእግዚአብሔር መመሪያ ለማክበር እግዚአብሔር ጋር ጠብ መጀመር ነው የእግዚአብሔር መመሪያዎች ደግሞ የራሳችን ህይወት የሚለመልምበት የግልም ሆነ የማህበረሰብ ሰላማችን የሚንሰራፋበት መንገድ ነው የእግዚአብሔር መመሪያ መተላለፍ ቸል ማለት በገዛ ህይወታችንና በሰላማችን ላይ አሉታዊ እርምጃ መውሰድ በእግዚአብሔር ስርዓት ለመሄድ ህይወታችንና ሰላማችን ራሳችን በራሳችን መጠናወታችን ነው ጽድቅና ፍትህ በሌለበት ሰላም አይኖርም ሰላም ቢኖርም ጽድቅና ፍትህ ሲጓደል ሰላሙ መልሶ ይደፈርሳል በህብረተሰቡ መካከል ያሉ ኑሮ ያላደላቸው አናሳ ክፍሎች ፍትህ እንዳይጎልባቸው የለት ጉርስና ልብስ እንዳያጡ እንዳይገፉና እንዳይጨቆኑ ጥንቃቄ እንዲደረግላቸው የኪዳኑን ህዝብ ሲያሳስብ እናያለን። በዚያ አቋያ እግዚአብሔር ለመበለቶች፣ ለወላጅ አጥቶች፣ ለሐደጎች፣ ለመጻተኞች፣ ለሙያተኞች በአጠቃላይ ለተናቁትና ለሌላቸው ሲገደው ይታያል። እግዚአብሔር ሰው ተፈጥሮን ይንከባከብና ይጠብቃት ዘንድ የሥራ ባላደራ ሰራተኛ አደረገው። ይልቁንም ሰው ለሌላው ሰው በጎነት የበለጠ ኃላፊነት እንዳለው ከዚሁ እንረዳለን። የተፈጥሮን በረከት የምድርን በረከት ያንዳንዱ ሰው የራሱ ድርሻ እንዲኖረው እግዚአብሔር በፍጥረት አባትነቱ ፈቅዷል። ለቀደመው የኪዳኑ ህዝብ የደነገገው የዮቤልዩ ሥርዓት ይህንን እውነት ያረጋግጣል። በአንድ ቤት ውስጥ እንዳሉ ቦላጆችና ልጆች ዘን እንደሚታይ ወይም መገኘት እንደሚኖርበት አይነት መተሳሰብ አንዱ ለሌላው መጠንቀቅ ያንዱን ደስታ ወይም ሀዘን ሌላው እንደራሱ አድርጎ ደስታውን መደሰት ሀዘኑን መካፈል ሸክሙን መሸከም ማለት ነው።
እግዚአብሔር የኪዳኑን ህዝብ እንደ አንድ አባት ልጆች እንደ ወንድማማቾች አድርጎ እንደሚቆጥራቸው መጽሐፍ ቅዱስ ያስገነዝበናል። ይህም ቤተሰባዊ መተሳሰብ በዚሁ ዕለት ላይ የሚመሰረት ነው። የኪዳኑ ህብረተሰብ መካከል በዝቅተኛ ደረጃ ለሚቆጠሩ ክፍሎች ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ እግዚአብሔር አበክሮ ያስገነዝባል። ለመጻተኛ ወይም አባት ለሌለው ልጅ ፍትህ አትንፈገው። የመበለቲቱንም መደረቢያ መያዣ አታድርግ። አንተም በግብጽ ባሪያ እንደነበርክና አምላክ እግዚአብሔር ከዚያ እንደተቤዣህ አስታውስ። ይህን እንድታደርግ ያዘዝኩ ለዚህ ነው። የእርሻህን ሰብል በምታጭድበት ጊዜ ተረስቶ የቀረ ነዶ ቢኖር ያለመው ሰር ተመልሰ አትሂድ። አምላክ እግዚአብሔር በእጅ ስራ ሁሉ እንዲባርክ ነዶውን ለመጻተኛው አባት ለሌለውና ለመበለቲቱ ተወው። የወይራ ዛፍን ፍሬ በምታራግፍበት ጊዜ ምቅርንጫፉ ላይ የቀረውን ለመቃረም ተመልሰ አትሂድ። ለመጻተኛው አባት ለሌለውና ለመበለቲቱ ተወው። በሰዎች መካከል በአንድ ወቅት ሚዛናዊ የሆነ የተደላደለ የኑሮ ሁኔታ ሊኖር ይችላል። ሁኔታው ተቀይሮ በስራ እንቅስቃሴ ሂደት ወይም በተለያዩ ምክንያቶች ጉልህ የይዞታ መበላለጽ ቢከሰትና የተወሰነ ክፍል ሲጎልበት ሲያጣ ሲነጣ በህይወት መኖር መቻሉ ሲያጠያይቅ የተሳካለቱ በምህረት ሌላውን ሊያስበው ደግሞ ይገባል። የፍትህና የምህረት እንቅስቃሴ ማህበራዊ መተሳሰብና የጽድቅ ኑሮ ነው። እግዚአብሔር በንግድ እንቅስቃሴ፣ በዳኝነት አሰጣጥ፣ በአሰሪና ሰራተኛ ግንኙነት፣ በማህበራዊ መስተጋብር፣ በህዝብ አስተዳደር፣ በሃይማኖታዊ ስርዓት አፈጻጸም ሁሉ ጽድቅና ፍትህ እንዲኖር ህዝቡን ሲያሳስብ መመሪያም ሲሰጥ እናያለን። ህዝቡም የእግዚአብሔርን ማሳሰቢያ ቸል ሲል መመሪያውን ጥሶ በመሄድ ፍትህ ሲጓደልና ግፍ ሲፈጸም እግዚአብሔር በነቢያቱ ያስጠነቅቃል። ሐሳቡን ሲቃወሙና ኪዳኑን አሌ ሲሉም አርጩሜውን ሲያነሳና ሲቀጣ በብሉይ ኪዳን ታሪክ እንመለከታለን። ጻድቁን ትጨቁናላችሁ፣ ጉቦም ትቀበላላችሁ፣ በፍርድ አደባባይ ከድሃው ፍትህ ትነጥቃላችሁ። ስለዚህ አስተዋይ ሰው እንደዚህ ያለ ጊዜ ዝም ይላል፣ ቀኖቹ ክፎች ናቸውና። እናንተ በፍርድ አደባባይ የሚገሳችሁን ትጠላላችሁ፣ እውነት የሚናገረውን ትንቃላችሁ። እናንተ ድሃውን ትረግጣላችሁ፣ እህል እንዲሰጣችሁም ታስገድዱታላችሁ። ኃጢአታችሁ ምንኛ ታላቅ እንደሆነ፣ በደላችሁም የቱን ያህል እንደበዛ እኔ ያውቃለሁና በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። ከዚያ በኋላ እንደተናገራችሁት የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ክፉን ጥሉ፣ መልካሙንም ውደዱ፣ በፍርድ አደባባይም ፍትህን አታጓሉ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ትሩፍ ይራራ ይሆናል። የንግድ እንቅስቃሴን በተመለከተ ማጭበርበር፣ ማታለል እንዳይኖር የእግዚአብሔር ቃል በግልጽ ያስጠነቅቃል። መለኪያው፣ መስፈሪያው፣ ሚዛኑ ሁሉ ሐቀኛ እንዲሆን ግድ ይላል። በዘመናችን በዓለም ዙሪያ ደረጃ መዳቢ የሚባለው መስሪያ ቤት የአሰራር መነሻው በዚሁ መመሪያ ጽንሰ ሐሳብ ላይ የተመሰረተ ነው። በመስፈሪያ ወይም በሚዛን አታጭበርብሩ። እውነተኛ መለኪያ፣ እውነተኛ መመዘኛ፣ እውነተኛ የኢፍ መመዘኛ፣ እውነተኛ የኢን መስፈሪያ ይኑራችሁ። ከግብጽ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። ሥርዓቴንና ሕጌን ሁሉ ጠብቁ፣ ተከተሏቸውም። እኔ እግዚአብሔር ነኝ። የክፋት ቤት ሆይ በግፍ የተገኘ ሀብታችሁን በሐሰት መስፈሪያ የሰበሰባችሁትን አጸያፊ ነገር እረሳዋለሁን? አባይ ሚዛን የያዘውን ሰው ሐሰተኛ መመዘኛ ከረጢት የቋጠረውን ንጹሕ ላድርገውን? ባለጠጎቿ ግፈኞች፣ ሰዎቿ ሐሰተኞች ናቸው፣ ምላሳቸው ማታላይ ናት። በዓለም ዙሪያ ፍትህ በግለሰቦች በህዝቦች ወይም በመንግስታት ደረጃ ሊዛባ ይችላል። ብዙ ጊዜ በሶስቱም ደረጃ ፍትህ ይዛባል። በየትኛውም እርከን ላይ የሚገኙ የህዝብ አለቆች ኃይላቸውን ወይም ስልጣናቸውን ፍትሐዊ ባልሆነ መንገድ ተጠቅመው የራሳቸውን ምኞት ለማርካትና ብልጥግናን ለማሳደግ ቢጥሩ ህዝብ ይሰቃያል። የህብረተሰቡ አናሳ ክፍሎች ጎሳቆላሉ። ይህም ፍጅትንና ሁከትን የሚጠራ እኩይ ተግባር ይሆናል። እንዲህ አይነቱን አካሄድ እግዚአብሔር ያወግዘዋል፣ ቁጣውን ፍርዱን ያውጅበታል። ህግ የበላይ ሆኖ ሁሉም ሊያከብረው ይገባል። ይሁንና ህግን ማስከበር ፍትህ እንደሆነ ቢታሰብም እንዲከበሩ የሚወጡ ህጎች ራሳቸው ፍትሐዊ ላይሆኑ ይችላሉ። የሚወጡት ህጎች ለመላው ህዝብ በጎነት ለማስገኘት ሳይሆን አንድን የተለየ ክፍል ፍላጎት ለማሟላት ወይም ለመጉዳት ሆን ተብለው የሚወጡ ከሆነ ፍትሐዊ አይሆኑም። በዚህን ወቅት ህግ አውጪውም ህጉም ኢፍትሐዊ ይሆናሉ። እንደዚህ አይነት ህጎች አምባገነናዊነትን፣ አጓጉል ስርዓትን ህጋዊ ለማድረግ የሚደነገጉ የሚታወጁ ይሆናሉ። ኢፍትሐዊ ስርዓቶች ወይም ህጎች በመንግስትም በሃይማኖት ክፍሎችም ሲወጡ ሲደነገጉ መኖራቸው የታሪክ ሀቅ ነው። በዚህ አይነት አሰራር ግፍ ባለስልጣን ይሆናል። በሃማ ቀስቃሽነት አይሁድ እንዲጠፉ የታወጀው ህግ በአስቴር 3 ላይ የምናየው ነው። እንዲሁም በነቢዩ ዳንኤል ላይ ቅናት ያደረባቸው የንጉሥ ዳርዮስ ሹማምንት ዳንኤል በአንበሶች ጉድጓድ እንዲጣል ለማድረግ ከንጉሱ በስተቀር ማንም ወደ አምላኩ እንዳይጸልይ ወይም እንዳይለምን ህግ ማሳወጃቸው
እንደ ምሳሌ የሚጠቀሱ ናቸው። የአይሁድ ሃይማኖታዊ ሸንጎ ሐዋርያቱ በኢየሱስን ፈጽሞ እንዳይናገሩና እንዳያስተምሩ ትዛዝ ማውጣታቸው ተጨማሪ ምሳሌ ነው። ፍት የጎደለውን ህግ ለሚያወጡ ጭቆና የሞላበትን ስርዓት ለሚደረግጉ ወዮላቸው። የዶዎችን መብት ለሚጋፉ የተጨቆነውን ህዝብን ፍት ለሚያዛቡ መበለቶችን ለሚበዘብዙ ወላጅ የሌላቸው ልጆች ለሚመዘብሩ ወዮላቸው። ሁነተኛ የእግዚአብሔር ነቢያት ስለ ጽድቅ መጓደል ስለ ፍት መጣጣት በእግዚአብሔር ስም ይናገሩ ነበር። ወደ ጽድቅና ፍት የህዝቡ መሪዎች አለቆች ህዝቦችም እንዲመለሱ ጥሪ ያደርጉ ነበር። ነቢያት መሪዎችን ነገስታትን ስለ ጽድቅና ስለ ፍት መጓደል ነቅፈው ሲናገሩ የመሪዎችን ቦታ የነገስታቱን ዙፋን ለስልጣን ጓግተው ከቶ አልነበረው። በእግዚአብሔር ዘንድ ያላቸው ስልጣን ከፖለቲካ ስልጣን ይልቅ እጅግ የከበረ መሆኑን ተገንዝበው ነበርና ቤተክርስቲያንም የነብይነትን አገልግሎት ስትፈጽም በምንም መልኩ የፖለቲካ ስልጣን ፍለጋ ከጅላ አይደለም ሊሆንም ከቶ አይገባም። ራሳችንን እንፈትሽ። ራሳቸው ፍት እንዳይጓደሉና ፍት በተጓደለበት ዓለም እንደሚኖሩ የእግዚአብሔር ሰዎች ምን ይጠበቅብናል? የትምርትና የኑሮ ደረጃችን የተለያየ ቢሆንም እንደ እግዚአብሔር ሰዎች ወይም እንደ ቤተክርስቲያን ራሳችንን እየተቆጣጠርን ዙሪያ ገባችን እንዲጠራና መልካም እንዲሆን የጽድቅን የፍትህንና የምህረትን መንገድ እንድንከተልና እንድናሳይ ታዘናል። ሶስተኛ ፍትህን የረገጠ አምልኮም ተቀባይነት አይኖረው። እግዚአብሔር ህዝቡ ጽድቅንና ፍትህን ረግጦ ያምልኮ ስርዓቱን ቢያደምቅ የመስዋዕት ጋጋታ ቢያቀርብ ጸሎትና ዝማሬ ቢያበዛ ምንም ስፍራ እንደማይሰጠው ደጋግሞ በነቢያቱ ተናግሯል። አመት ባላችሁን ተጸይፈዋለሁ ጠልቼውማለሁ፣ ጉባኤዎቻችሁ ደስ አያሰኙኝም፣ የሚቃጠል መስዋዕትና የእህል ቁርባን ብታቀርቡልኝ ምን ያልቀበለውም፣ ከሰቡን ሶቻችሁ የህብረት መስዋዕት ብታቀርቡልኝ ምን ያልመለከተውም፣ የዝማሬን ጩኸት ከኔ አርቅ፣ የበገናን ዜማ አልሰማም፣ ነገር ግን ፍትህ እንደ ወንዝ ጽድቅም እንደማይደርቅ ምንጭ ፍሰስ፣ የመስዋዕታችሁ ብዛት ለኔ ምን ነው ይላል እግዚአብሔር። በፊቴ ለመቅረብ ስትመጡ ይህን ሁሉ እንድታመጡ የመቅደሴን ደጅ እንድትረቁ ማን ጠየቃችሁ? እጣናችሁን እጸየፋለሁ፣ የወር መባቻ በዓላችሁን፣ ሰንበቶቻችሁን፣ ጉባኤያችሁንና በክፋት የተሞላ ስብሰባችሁን መታገስ አልቻልኩም። የወር መባቻችሁንና የተደነገጉ በዓሎቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ መታገስ አልቻልኩም። እጆቻችሁን ለጸሎት ወደ እኔ ስትዘረጉ ዓይኖቼን ከእናንተ ሰውራለሁ፣ አብዝታችሁ ብትጸልዩ እንኳን አልሰማችሁም። ታጠቡ፣ ራሳችሁንም አንጹ፣ ክፉ ስራችሁን ከፊት ያርቁ፣ ክፉ ማድረጋችሁን ተዉ፣ መልካም ማድረግን ተማሩ፣ ፍትህን እሹ፣ የተገፉትን አጽናኑ፣ አባት ለሌላቸው ቁሙላቸው፣ ለመበለቶችም ተሟገቱ። እናንት ግብዞች፣ የኦሪት ሕግ መምህራንና ፈሪሳውያን ወዮላችሁ! ከአዝሙድ ከእንስላልና ከከሙን አስራት እየሰጣችሁ በሕግ ውስጥ ዋነኛ የሆኑትን ማለትም ፍትህን፣ ምህረትን እና ታማኝነትን ግን ንቃችኋልና። እነዚያን ሳትተው እነዚህን ማድረግ በተገባችሁ ነበር። እናንት የታወራችሁ መሪዎች፣ ትንኝን አጥርታችሁ ትጥላላችሁ፣ ግመልን ግን ትውጣላችሁ። ለመልካም ስራና ለፍትህ እንነሳ። ያለፍንበትን የራሳችንና የህብረተሰቡን ፍትህ አልባ አኗኗር ተመልክተንና ፍትህ መቼም አሸንፎ አይወጣም፣ እኔም አይሆንልኝም በሚል ተስፋ አጥነት ተሽመድምደን በአዎንታዊ አቅጣጫ በመንቀሳቀስ ፈንታ ራሳችንን ጭልጥ ብለን እንዳንጠፋ፣ ሌሎችንም እንዳናጠፋ በተስፋ ልንነቃ፣ በዚሁም ልንቆም ልንራመድ ይገባናል። ጨለማውን ማውገዝ ብቻ ምንም ፋይዳ አይኖረውም። ብርሃን እንዲሆን መብራት መለኮስ ወይም ባለንበት ራሳችን መብራት መሆን እንጂ። የቤተ ክርስቲያን ልጆች በህብረተሰቡ መካከል በተሰማሩበት መስክ ሁሉ የጨውነትና የብርሃንነት ሚና ቢጫወቱ የቤተ ክርስቲያን ተጽዕኖ በመልካም አመራር አኳያ እውን ይሆናል። ከመጽሐፍ ቅዱስ ታሪክ እነ ዮሴፍን፣ ሙሴን፣ ነህምያን፣ ኤርምያስ፣ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ፣ መጥምቆ ዮሐንስን ወዘተርፈ ማስታወስ ይጠቅማል። ተስፋችን እንዲለመልም የጽድቅ በጽድቅ በፍትህና በምህረት ጎዳና እንድንጓዝ መጽሐፍ ቅዱሳዊ እውነቶችን አጥርቶ ማየት፣ ማሰላሰል፣ በእምነት ማንግቦ መነሳት አማራጭ የሌለው ጉዳይ ነው። በኑሮ የተደላደለ ሰው ለተቸገረው ሰው፣ ጉዳት ለደረሰበት እንክብካቤ እንዲያደርግ እግዚአብሔር ያዛል። የእግዚአብሔር ወገንነት የሚገለጠው በዚሁ ምግባረ ሰናይ የተሞላ አኗኗር ነው። በኢሳይያስ 58 ላይ እውነተኛ መንፈሳዊነት እና የጾምም ይዘት እንደተገለጠው የጭቆና ሰንሰለት መበጠስ፣ የተጨቆኑትን ነጻ ማውጣት፣ የቀንበርን ገመድ መፍታት፣ ቀንበርን መስበር፣ ምግብን ለተራበ ማካፈል፣ ለተንከራታቾቹ ድሃ መጠለያ መስጠት፣ የተራቆተውን ማልበስ፣ ችግረኛውን የስጋ ዘመድ ፊት አለመንሳት የመሳሰሉት ትሩፋት መሆናቸውን አበክሮ ያስረዳል።
ጌታ ኢየሱስ በመጨረሻው የፍርድ ቀን ለሰው ልጆች የሚያቀርበው ጥያቄ እንዴት የምድር ኑሮ ተጓዛችሁ በሚል ረገድ የሚታዩት የግምገማ ጥያቄዎች ተርቤ አበላችሁኝ ተጠምቼ አጠጣችሁኝ እንግዳውኝ ተቀበላችሁኝ ታርዣ ለበሳችሁኝ ታምሜ ጠየቃችሁኝ ታስሬ ጠየቃችሁኝ የሚሉ ናቸው። በሌላ አነጋገር በእነዚህ ርዕሰ ጉዳዮች አንጻር ምን ምግባረ ሰናይ ያከናወናችሁ ምን የምህረት አገልግሎት ፈጸማችሁ የሚል ነው። ይህም በጎ አድራጎት ከጌታ ዘንድ ታላቅ ቦታ እንዳለው ያስገነዝባል። በተራራው ስብከት እንደተጠቀሰው ሰዎች መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ የሚለው የጌታችን ትእዛዝ የሚያተኩረው ተከታዮቹ በህብረተሰብ ውስጥ የሚያሳዩት ቀና አመለካከትና ምግባረ ሰናይ ላይ ነው። እንግዶችን መቀበል፣ ታማኝ መሆን፣ ስራን አክብሮ በትጋትና ማከናወን፣ ማህበራዊና አስተዳደራዊ ኃላፊነትን ለመቀበል ዝግጁ መሆንና በቅንነትና በእርት ኃላፊነትን መወጣት ግዴታችን ነው። ቤተ ክርስቲያን የመንፈስ አንድነቷን ጠብቃ የማስታረቅ ተልእኮዋን አንግባ ተስፋን እያበሰረች ዓለምን መድረሻዋ እግሯ በብህቱና ሳይሰናከል ገለልተኛ ሳትሆን ማለት ነው ወይም በሌላው አጽናፍ በዓለም የዋነት ሳትበረዝ ሳትከለስ ሳትወሰድ በምድር መጻተኛነቷን ሳትረሳ ኢየሱስ ጌታ ነው ኢየሱስ ክርስቶስ ነው የሚለው ማተቧን አጽንታ ይዛ የመንፈስ ቅዱስን ኃይል የትንሳኤውን ኃይል ለብሳ የመስቀሉን ድል የስሙን ስልጣን ተጎናጽፋ የሞትና የትንሳኤ ህይወት አካሄድን ዘይቤዋ መሆኑን ሳትዘነጋ የፍትህና የሰላም አብነት ሆና ፍትህና ሰላምን በህብረተሰቡ ዘንድ ማስረጽ ጨውነቷን አክብራ በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት እንዲሁ ይብራ በሚለው መርህ መሰረት ከምግባረ ሰናይ ከምህረት አገልግሎት ሳትርቅ ልትኖር የተጠራች በጨለመው ዓለም ውስጥ ብርሃን ፈንጣቂ ደማቅ ኮከብ ናት። በዚህ ፈንታ ቤተክርስቲያን ከዓለም የተለየች መሆኗ ቀርቶ በዓለም የተዘፈቀች የተደፈቀች ብትሆን በምድር መጻተኝነቷን ረስታ ከዓለም ጋር ብትቆራኝ በስግብግብነት መንፈስ ከዓለም ጋር ምድራዊ ትርፍ ለመቀራመት የምትራኮት የምትናጠቅ ብትሆን የጽድቅን የፍትህን መለኪያ ማንጠሪያ ማነጣጠሪያ እውነትን ብትል ወይም የእውነትን ማስመሪያ ብታቆላምም በዓለም ዋጋ ስጣጥና ልማድ ብትለከፍ ብትወረር ዓለም በምታነፍስበት ሰፌድ ብታነፍስ ዓለም በምትሰፍርበት ቁና ብትሰፍር ዓለም በምትጠጣበት ጽዋ ብትጠጣ ዓለም የምትደልቀውን ከበሮ ብትደልቅ ራሷ ጥፋት ሆነች። የእውነት አምድና መሰረት የመሆን ጥሪዋን ጥላ በክፉ ተያዘች ከዓለም የባሰች ለመሆን ተሰለፈች ማለት ነው። ከለማበት የተጋባበት እንዲሉ ከካሃዲዋ ከዳተኛይቱ እንዲሉ ዛሬ ቤተ ክርስቲያን ይህን መሰል በያቅጣጫው ብርቱ ግፊት አለባት። ሲሆን ዓለምን ሙሉ ለሙሉ እንድትመስል ካልሆነም እንድትሸቃቅጥ የሚያስደርግ ተግዳሮት አለባት። ፍሬው ከፍሬ ፈርስኪው ጋር ጠቃሚው ካቲሆ ባቲሆ ምርጡ ካርቲ ቡርቲው ጋር የከበረው ከተዋረደው ጋር እንዲቀያይ የሚያደርግ ከፍተኛ ተጽዕኖ አለባት። ሰባተኛ የህይወት ጥራት መጓደል ሰበቦች። አሁን አሳሳቢ ሆኖ ያስጨነቀን ያለው የህይወታችን ብልሽት እንዲሁ ሳይዘራ ይበቀል አይደለም። መነሻ ሰበቦች ያሉትና በጊዜው ባለመነቀላቸው ምክንያት ስር እየሰደዱ የመጡ አጥፊ አራሙቻ ናቸው። ሰበቦቹ ብዙ ቢሆኑም ጥቂቱን ማንሳት ተገቢ ነው። አንደኛ የግልና የጥሞና ጊዜ የመጽሐፍ ቅዱስ ንባብና ጸሎት ችላ እየተባለና እየተተወ መምጣቱ ለመንፈሳዊ ህይወት ባዶነትና ብልሹነት ዋነኛ ሰበብ ሆኗል። በአንዳንድ ስፍራ እንዲያውም ጸሎት ምን ያደርጋል ሁሉን ነገር በእምነት መቀበል ብቻ ነው የሚል የድፍረት አባባል እስኪሰማ ድረስ በጥሞና በንሳና በጸሎት ልምዶች ላይ የሚሰነዘሩ እኩያን አስተሳሰቦች የቤተ ክርስቲያንን ህይወት ክፉኛ ጎድተዋል። በዮብ ላይ ከአፉ ከወጣው ትእዛዝ አራቅኩም የአንደበቱንም ቃል ከዕለት እንጀራዬ አብልጬ ይዣለሁ የሚል ቃል አለ። መዝሙር ላይ ደግሞ ቃልህን አሰላስል ዘንድ ዓይኔ ሌሊቱን ሁሉ ሳይከደን ያድራል ይላል። ሁለተኛ ሰበብ የህብረት ጸሎት ህይወት መኮሰስ። በህብረት የጸሎት ጊዜ አሁን ልማድ ሆኖ የመጣው አካሄድ ጸሎትን የማምከን አዝማሚያ ያሳይቷል። በጋራ የጸሎት ጊዜ ጸሎት መሪ የተባለው ብዙ በመናገር አሁንም በመናገር የጸሎቱ ተሳታፊዎች በሰቂለ ህሊና ወይም በኮንሰንትሬሽን መጸለይ እንዳይችሉ ከአምላካቸው ጋር ተራክቦ እንዳይኖራቸው ያደርጋል። ጸሎት መሪው ራሱ በጸሎት መትጋት ሲገባው በእንጸልይ ስም አግባብነት የሌለው ተደጋጋሚ ገለጻ በማድረግ የጸሎቱን ወቅት ይዋገዳል። የብዙሃኑም የየግል ጸሎት ሲደናቀፍ ይስተዋላል። ስብከት አይሉት ትምህርት የጸሎት መሪው ንግግር ጸሎትን የሚያጨናግፍ እየሆነ ነው። ጸሎት መሪ የማህበሩን ጸሎት ገፍታሪ ወይም ጠፋሪ ሊሆን አይገባም። ሶስተኛ
በአማኞች መካከል በቅርብ አመታት ውስጥ ለህይወት ለውጥና ለእውነተኛ መንፈሳዊነት ከመሰጥ ክብርና አድናቆት ይልቅ ለታምራትና ለውጫዊ ስኬት የሚታየው ናፋቂነት እየተስፋፋ መምጣቱ የህይወት እድገትና ጥራትን እጅግ ይጎዳ ነገር ነው። የሰው ልብ መሻት ከጌታ ጋር ያለውን የግል ግንኙነት ማጠንከር ላይ ሳይሆን ምልክትና ታምር ማሳደድ ላይ እንዲሆን ተደርጓል። ይህም ጌታችን የተናገረውን ቃል ያሳስበናል። ክፉና መንዝራ ትውልድ ሁሉ ምልክት ይሻል። ምልክቶችና ታምራት ሁሉ ወደ ፈሪሃ እግዚአብሔርና ወደ ተአምኖ እግዚአብሔር ሊወስዱን ሲገባ የበለጠ ታምራት የማየት ጥማት እንደ ጨውሃ የሚቀሰቅሱብን ከሆነ ቆም ብለን ራሳችንን መጠየቅ ግድ ነው። አራተኛ፣ በቀድሞ ዘመን የነበሩት ንዑሳን የመጽሐፍ ቅዱስ ጥናት ቡድኖች፣ የጸሎትና የምክክር ጉባኤዎች ከየቦታው እየጠፉ መሄዳቸው ማንም ለማንም ተጠያቂ እንዳይሆን ማድረጋቸው ብቻ ሳይሆን በርስ በርስ መተናነጽ ይገኝ የነበረውንም ጸጋ አሳጥቶናል። ንጹህ የህብረት ህይወትም ቀስ እያለች ተስለመለመች። አምስተኛ፣ ከዚህ በተጨማሪ ደግሞ በአሁኑ ዘመን ካለንበት ሉላቀፋዊ አውድ የተነሳ እየተስፋፉ የመጡ ባዕድ አስተሳሰቦች እንደ ድህረ ዘመናዊነትና ሴኩላሪዝም ወይም ሃይማኖት ወገድ ስርዓት ያሉ ፍልስፍናዎች እምነትንና የሞራላዊ ህይወትን አቋም በስክስክ ያደረጉት ነው። ስነ ምግባርን በአንጻራዊነት የሚያዩ ቋሚውነት ቋሚ የሞራል መለኪያ መኖራቸውን የሚክዱ ቁስ አምላካዊነትን የሚያራግቡ እነዚህ አስተሳሰቦች የውስጥ ጥንካሬያችንን እየበሉት ነው። ስድስተኛ፣ ሌላ ዋና ነገር አማኙ ግለሰብም ሆነ ቤተክርስቲያን በትልቅ መንፈሳዊ ጦርነት ውስጥ እንዳለን መዘንጋታችን ነው። ዲያብሎስና ርኩሳን መናፍስቱ ዋና ስራቸው የእግዚአብሔር መንግስት ልጆች በፍርሃት በግዴለሽነት በታችኛይቱ ጥበብ በእብሪትና በስግብግብነት ወዘተርፈ እየሸነገሉና እየነዱ ከእውነት መንገድ እንድንወጣ ህይወታችን በኃጢአት እንዲበከል አቅማችን እንዲላሽቅ ማቋረጥ ዘመቻ የሚያደርጉ ናቸው። እንግዲህ እነዚህ ምክንያቶች ህይወታችን በከፍተኛ ደረጃ እያሽቆለቆለ እንዲመጣ ሰበብ ሆነዋል። ስምንተኛ፣ የመፍትሄ ሐሳቦች ከትምህርት ጉድለት ለሚታየው የህይወት ጥራት ችግር የሚከተሉት ተግባሮች በመሪዎችና በአገልጋዮች በቁርጠኝነት መተግበር ይኖርባቸዋል። አንደኛ፣ የኢየሱስ ክርስቶስ የማዳን ወንጌል እንደገና ለወንጌላውያን ማህበረ ምዕመናን ማስተማር። ሁለተኛ፣ የደቀ መዝሙርነት ትምህርት በስፋት ማከናወን። ሶስተኛ፣ አገልጋዮችን ወደ መስክ ከመላክ በፊት የአገልግሎትን ምንነት ማስተማር። አራተኛ፣ በንዑሳን ቡድኖች በየቤቱና ቤተ ክርስቲያን የሚኖሩን ስብሰባዎች ይዘትና አካሄድ እውነተኛ መንፈሳዊነትን እንዲያዳብሩ በቃሉና በጸሎት መቃኘት፣ ለኑዛዜ፣ ለንስሐ፣ ለምስጋና፣ ለምስክርነት፣ ለምክክርም የተመቹ ማድረግ፣ በቅድሚያ እነዚህ ቡድኖች መመስረታቸው ማረጋገጥ፣ የጸሎት መሪዎች ምዕመናን ከእግዚአብሔር ከአምላካቸው ጋር እንዲገናኙ በእውነት እንዲጸልዩ ማገዝ እንጂ በመግለጫ ብዛትና ንግግር የጸሎት ጊዜውን እንዳይፈጁ ጸሎቱንም እንዳያመክኑ አስፈላጊውን የጥንቃቄ እርምጃ መውሰድ። ስድስተኛ፣ ሆን ተብሎ ከእንቢተኝነትና ከልበ ደንዳናነት ለሚነሱ የሥነ ምግባር ችግሮች በማኅበረ ምዕመናን ደረጃ በመቀጠልም በቤተ እምነት ደረጃ የሚከተሉትን እርምጃዎች በቁርጠኝነት መውሰድ አማራጭ የላቸውም። እነዚህን እርምጃዎች አሁን በዝርዝር ደግሞ ቀጥሎ እናነባለን። ቃሉ እንደሚያዘው የምክር፣ የተግሳጽ፣ የማቅናት አገልግሎት በግል ማከናወን፣ ከዚህም ሲያልፍ በምስክሮች ፊት መምከር፣ ለማቅናት መሞከር፣ አስፈላጊ ሆኖ ሲገኝም ተመክሮ ለመስማት አሻፈረኝ ባዩ ላይ የእርምት ወይም የዲስፕሊን ወይም የማግለል እርምጃ በቅንነትና በትህትና መውሰድ። ማጠቃለያ፣ ከመቼውም ጊዜ ይልቅ ቤተ ክርስቲያን በዓለም ፊት የውስጥ ማንነቷ ቆሽሾ፣ ፊቷ ተጨማትሮ፣ ቆዳዋ ሸብሽቦ፣ መልከ ጥፉ እንዳትሆን አይኗ አጥርቶ ማየት እንዳይሳናት አቅመቢስ፣ ኮሳሳ፣ ቀሰስተኛ፣ ከንፈሯ የደረቀ፣ ምላሷ ያረረ፣ ድምፅ አልባ፣ ድዳ እንዳትሆን፣ በጨለማ ኃይላት ፊት የምትፈታ እንዳትሆን በክርስቶስ መስቀል አምባ ዘንድ መገኘት ይገባታል። ከላይ የሚወርደውን ከመንፈስ ቅዱስ የሚገኘውን የትንሣኤ ኃይል መልበስ፣ መታደስ ያስፈልጋታል፣ መቀደስ ያስፈልጋታል። በዚህች ዓለት ላይ ቤተ ክርስቲያኔን መሰርታለሁ፣ እሰራለሁ፣ የገሃነም ደጆች አይቋቋሟትም፣ አይችሏትም የተባለው እውነት በቤተ ክርስቲያን ዘንድ ጥንትም ዛሬም ነገም የሚሰራ ነው። ጸጋው በዘመን ሁሉ ጽኑ ነውና፣ ጸጋው ለድህነት ለመቀደስ በክርስቶስ መገለጥ የተዋረደውን ሰውነት በከበረው የትንሣኤ አካል ለመለወጥ የሚያበቃ ነው። ዋስትናችን ተስፋችንም ይኸው በክርስቶስ ኢየሱስ የሚገኘው ጸጋ ነው። እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ጌታ አብሮን ይሆናል።
ለኛ መንገድም ዑነትም ህይወትም ድልም ክብርም ብልጽግናም እሱ ነው። እንዲ ከሆነ ቤተክርስቲያን ተልኳን ትወጣለች። ለደከሙት ማረፊያ፣ ላዘኑት አምባ፣ ለተሰበሩት መጠገኛ፣ የህይወት ትርጉም ላጡ ትርጉም ማግኛ፣ ለተራቡ ምግብ፣ ለተጠሙ የህይወት ውሃ መመንጫ ትሆናለች። የተፈራች የተከበረች በችግር ጊዜ በህብረተሰቡ ዘንድ ለመፍትሄ የምትፈልግ ተናፋቂ ትሆናለች። እግዚአብሔር ቤተክርስቲያንን ያድስልን። በቤተ ክርስቲያን ፈሪያ እግዚአብሔር ወት የታነጸ ያድርግልን። በልዩ ልዩ ዘርፍ የሚያገለግሉት ጎልማሶችን እና ወጣት አገልጋይ መሪዎችን በመንፈስ ቅዱስ ስጦታዎች ያስጣጥቅልን። በጥበብ በማስተዋልና በፍቅር የተሞሉ ተተኪ መሪዎች ያስነሳልን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ ይሁን።